በዚህ አጋጣሚ መናገር እፈልጋለሁ። እንዛሮ የሚለው ፊልም እንደተሰረቀ ሰምቻለሁ። በጣም ነው ያዘንኩት። በጣም ፊል አድርጌያለሁ። ምክንያቱም በጣም ከባድ ነገር ነው። እንዴት ነው ኢትዮጵያ አሜሪካን ሀገር እኮ ትልቁ የገቢው አመንጭ እኮ ሆሊውድ ነው። ይሄ በብዙ ቢሊዮን ዶላር ገቢ የሚያስገኝ ትልቅ ኢንዱስትሪ ነው። እኛ ሀገር ላይ በ 5 ብር በ 10 ብር ፍላሽ እየተሰረቀ የሰው ልጅ እንዴት ነው ሁሉንም የሚቀጥለው? እነዚህ ስሙያተኞች ማን ነው ማለት? እኔ ወዶ አይደለም የሰው ልጅ ሲታመም ሙዚቀኛው እርዳታ የሚጠይቀው ወዶ የለፋበትን እየተነጠቀ ነው ገባ? እዚህ የሰራበትን ማንንም ጠይቆ አይደለም ባለችው ነገር ቆጥቦ የሰራትን ነገር ሰው ሲነጥቅ ሳይ በጣም ነው ማዘን። ጀ ወይም ቱቱ ባይሎ ያው በሙያዬ አክትረስ ወይም ተዋናይት ነኝ። ሌላ እድሜ እንዳትጠይቁ። እሺ፣ ድምፃዊ ማፊ ሎሰገድ እባላለሁ። ሙዚቀኛና ዳንሰር ነኝ። እድሜ እንዳትጠይቁ። ጭንታለኝ። እግዚአብሔር እኔ በህይወቴ እንዳንቺ ጅል የሆነ ሰው አይቼ አላውቅም። በይ እባክሽ አሁን ትንሽ እናወጪ። ወላሂ ከርቡ አሁን እኮ ደህና ትልሆንኩ ነው። አሁን ከምትሰሪያቸው ስራዎች አንድ የምትወጂው ነገር አሁን እየጠየከኝ ነው? እየጠየኩሽ ነው። ዘመን እርሱ ቆ ዘመን እንጀራዬ ነበረ ተቋረ። ግን በጣም ወደው ማስታወቂያ ስራዎች በጣም ነው ወደው። ጤና አይ ፋይ ፋይ ሌላ ማለት እሺ፣ ደስ ላሪፍ። እሺ፣ ማስታወቂያ ስራ ደስ ይላል። ቀለል ያለ ነው፣ ትንሽ ጊዜ ነው። ያው እኔ ቤተሰብ አስተዳዳሪ ስለሆንኩኝ ጥሩና ቀለል ያለ አሪፍ። ቀጥል። ቻምፓ ጉድ። እራስህን ጎግል አድርገህ ታውቃለህ? ምን አገኘህ? ኢንተርኔት ላይ ነው ያው ዘፋኝ ስለሆንክ ሙዚቀኛ ስለሆንክ ያው ይኖራል ሙዚቃዎች ዩቲዩብ ላይ ምናምን ላይ የሆነ ነገር ይኖራል። አዎ ነውቶ። አዎ እና ሊንክ አልተላከልኝም ነበረ እና ሊንክ አልተላከልኝም። ማፊ ሉል ነው የሚለው። ማፊ ሉል ብዬ ገብቼ የሀገር ሰው ነው ተፈረንጅ ምናምን ፈለግ ተደረ እንዴ ተሰረቀ ልጅ ነው ማፊ ማፊ የሚባሉ ሚሊየንስ አሉ አለም ገባ ግድም ብለው ነው ማለት ማፊ ነው ባለው እና አጋጥሞኛል። እሺ ፈልጌ ነው እኔ የሆነ ፊልም ነበረን እሸቱ መለሰ ነው እንደውም ፕሮዲውሰሩ ዳይሬክተሩም እና የሚለው ብሶት የወለደው ነው የሆነ ቀን ፊልም ምና ይውሊ ምና ቢዝ ብሶት በቃ ይሁት ብዬ የሆነ ቀን ደግሞ ሳረግ መጣ እና የሆነ ጊዜ ደግሞ ስናው ጠፋ እና እንደዚህ አይነት ነገር ያጋጥማል። ጎግል እንደ ሙድ ነው ገባን ካልተመቸ ምናምን አሁን ሰብ ብለህ ዘፈንህን ልታሳይ ምናምን ገብታ ጠፍቶ ቢያቅ ዘፈን እስቲ ዘፈን ምናምን ብዬ ጣጣ ሳረግ የለም በቃ ፈልጉት በቃ ይሁት ጎግል ብለህ እሺ። ስለ ስደት ዘመን ይላል በቅን የተሰሩ ሜም በጣም ያዝናናሽ ሜሞች? ወለድ ማለት ይገርም። የዘመን ድራማ ተዋናዮች ጣሊያን ሳይደርሱ የኔ ዘመድ ሂዶ ብር ላከው ነው። በጣም የሚገርም ማለት ይሄ በጣም የሚገርመው ነው። ሰውስ እኛ ማሳይ ተፈልግ ነው ሌላ ነገር ነበር መከራውስ ስቃይ ነው። ድራማ ሲሆን ደሪ ላይ አይፈልግም። ሰው ግን መድረሳችን ላይ ነው። ድራማ እንኳን አልደረስን ጣሊያን እንኳን አልደረስን ቢደርሱ ኖሮ ማ ከዚህ ነበር ብር የሚላክላቸው። አይ ነው ይሄ በጣም ደስ የሚለው ግብዣ ተብለ ተጠርታ ክፍል ተብለ ታውቃለህ አረስም ታለ አንዲ በጣም አለ እንጂ አታስተውሳለህ። ኦ
ከወንድሜ ጋር የሆነ ግብዣ ተጠራ። የምንድነው ፕሮግራሙ? ወደ የስዕል ኤግዚቢሽን ያው ተጋበዝን ሄድን። ከዛ ማራ አለ ራት አለ ስትጨርሱ አይታችሁ ስትጨርሱ ራት አለ ተባለን። ከዛ አረሺ ምናምን ራት ቡፌ አነሳ እንክትፎ ነበር አነሳ ጨመረን። ከዛ መጣችን ሂሳብስን ሂሳባችሁን አሁን ልስራ አለች። አ ሁላች እኔ መጣሁ ስልካ ከዛ ካቆምና አሁን እቺ ይጠብቁና እኛን ማለት እሺ አው ይያልኩ ደነ ካቆም ቆላ እና ማይኪ ራም ነበሩ ላለ መክፈል ነው ምናም ነገር አለ ወንድማችን ያው ከፈለ ምንም ተታታ ብለናል። እስማም አስተዳደግሽን ወይም ልጅነትሽን የሚያስታውስሽ አንድ ሙዚቃ በዚህ ማበይል ረፍ ድምጽ አለኝ ስለተላ ነበር ከዳ በቃ እርጅኛ ብሮ አደገ ይቻለም ወንዶ የለማ አታላ ማ ጠያቂ ነኝ እኔ ጠያቂ ነኝ ለጅነትሽ በጣም ያስታውሳኝ ዘፈን አሁን ላይ እንደውም የሆነ ቲቪ ቻናል ላይ የሆነ እንደማስታወቂያ የሚገባ ዘፈን አለ። በጣም ወዶ ታውቃለህ? ጅማ በርግጥ ገጠር አይደለም ጅማ ከተማ ነው። ግን እኔ ያደኩበት አስተዳደግ ይሄ በቃ ቲፒካል የሆነ የከተማ አስተዳደግ አይደለም ያደኩት ብዬ ነው የማስበው። ጅማ ቢሆንም ከተማ ውስጥ ቢሆንም ማለት ነው። እና የሆነ እምዬ ኢትዮጵያ ይመርልሽ ለስልማ አይዊሽ ብችለውና በዘፈን አይ ዘፈን ይካላችሁ ዘፈን አለ ሌላ ዘፈን ካላችሁ የሚባል ነገር አለ ትዘፍናለች። ግን ይሄን ዘፈኑ ብዙ ሰለማልችለው ነው። በዛ ላይ ደግሞ ድፍረትም ነው የሚሆነው። እና ዘፈኗን የጥቅምት አበባን እንበል አብረን ታግዘኛለች። ምክንያቱም የጥቅምት ነው የተወለድኩት በዛ ይላኔ ተዘፈነ ይመስለኛል። የጥቅምት አበባ የጥቅምት አበባ የጥቅምት አበባ ለሽታ ለኔ ትጣልሽብኝ ትዝታ ሰብ ከታዋቂዎች የአንድ ሰው ሚስጥር ማወቅ ብትችል የማንንም ማወቅ ደስ ይልሃል? ለምን? ከታዋቂዎች የአንድ ሰው ሚስጥር ማወቅ ብትችል የማንንም ማወቅ ደስ ይልሃል? ለምን? ከታዋቂዎች የነፍሱን ይማረውና የታምራት ደስታን ታሪክ ሞርባክ በጣም ደስ ይለኛል ይለይ ነበር። ግን አሁን እርግጠኛ ነኝ ለማወቅም ትንሽ ጊዜ አለኝ በያስባለሁ። ያው መጽሐፍ ምናም ሊኖርዋልና በህይወት ታሪኩ ላይ ታሜን በጣም ነው የምወደው። ነፍሱ ይማረውና በጣም ማከብረው ሙዚቀኛም ነው። ከልጅነቴም ጀምሮ የሱን ዘፈኖች እየሰማሁ እየዘፈንኩም ስላደኩኝ የታምራት ደስታን ጣጣ ለምን ስለምትወደው ነው? በጣም ስለምወደው። አዎ ከዘመን አንወጣም እንዴ? ለምን ብለሽ? እሺ የዘመን ድራማ ስደት ታሪክ ውስጥ ስለ ቲሸርቷ አጫውቺኝ። ስለ ቲሸርቷ አጫውቺኝ። ስለ ቲሸርቷ የቲሸርቷን ታሪክ አላቀርም። የቲሸርቷን ታሪክ ቲሸርቷ የሚገርም መጀመሪያ ሰሞን ነው እና ተቀርሽ ቀረጻ አይደመተን ቲሸርቱን በጣም ወዶ ቲሸርት ነበር። አጋጣሚ ነው ሌላ ልብስ ያለ መስሎኝ ለብሼ ቤርኩበት ነው። በቃ ቲሸርት ነው ይሁን ተባለ። ከዛን ሞዶ ቲሸርት ነው እና ቀረጻ በቀስ ይተላለፍ አወልቃለሁ ብዬ ምናምን ነገር እንዲህ የሆነ ቀን ለብቻ ለብሼ ወጣሁ። አንቺ ከቴሌቪዥን ደወልክሽ? ምን ይሆናል መሰለ እኛ ለብሰን ነው እንዴ አናጥቦ ከታጠበ ይበላሻል እና ግን እኛ ስናስቀምጠው አባራው በእናው ይሁን ተነዩ ንጹህ ይሆናል እና ሰለ ያ እንደባለ ነገር አለ አባራው ኮንቲኒቲ እንዲመጣና በጣም በቃ ሸፍቶቻችን ኮንቲኒቲ በጣም ይገርም ነበር። ግን እኛ ቢገርም ነገር እግዚአብሔር ነው መለ እዛ አባራ ላይ
እንዴ ማለት እንዴ ነው የምትላከው ማለት እንዴ ይልቀይ ተደበደብልክ እንደዚህ እና ይፍታፈስልኝ ለስራው ካለ ምን ያህል እና እና የሚገርም ደግሞ ሊታፈስና አባራ እንፋስ አለ እንዴ እና በቃ አፈስ እላ ፍንጫ ቀድብ ሁሉ ነጭ ነው የምትወጣው በጣም ከባድ ነው የኔ ጉራግኛውን ዘፈን ስንሰራ አንድ ልብስ ነው በቃ ኮንቲኒቲ ስራ ነው ከመጀመሪያ እስከ መጨረሻ የሆነ ስትሄድ ስከተላት ምናምንና አንድ ልብስ ነው የለበስኩት ገጠሩ ላይ ሴር ነው ደግሞ የጉራግኛውን ልብስ የለበስኩትና አብዛኛውን በአንድ ልብስ ነው የሰራሁት የሆነ ቀን ልብስ ታጥቦ ልብስ አጣውና ምን አርጌ ወጣው ሰው ያኛል ያልጠበቁ ልክ ወደ ሰፈር ስገባ ማፊያ ላይ ወያ አባሰሉ ዘፈኑን አሁን ያያዩት ነበር ወድቀሽ ነው እንደዚህ አንተ ከሰፈር ቤቴስ ግድስ እረዘመብኝ ነው መነገረ ግንጭስ ካወልቀው አለና እሺ እስከምታስተውሰው አዝናኝ አስቂን ገጠመኝ ወይም ኮሜንት አንተ ይሰጣው ምን አጋጣሚ መሰለሽ ናይት ክለብ እየሰራው የመጀመሪያ ነው ማለት የዛሬ 8 አመት አካባቢ ነው ዳየር ጤና ከይ ናይት ክለብ እየሰራው በጣም ነው ሙዚቃ መታደምጣው ማጥናት ነው ስራ ሌላ ስራ የለም እንደገባና በቃ በጣም አዳፕት አርጎኛል ይሄ ነገር በቃ ኤርፎን ከጆሮዬ ይለይ ምናምንና ሌላ ዘፋኝ እየዘፈነ መድረክ ላይ እኔ ውጭ ውስጥ ቁጭ ብዬ ማጥናው ይሄ ነው አይደበሩ ሙዚቃዎች እየሰማውና ከዛን ኢንትሮ ገባልኝ ተራው የኔ ነው እኔ ነኝ የምገባው ዳን ዳን ዳራራራ የጥቅምት አበባ ነው የሚገባው ኢንትሮ ገበ ማፊ ማፊ ላንተ ነው አሉኝ ኤርፎኒን አስቀምጨ ቀጥታ ማይኩን ይታየኝ ተደጋረኩን የጥቅምት አበባ አለኝ ሰው ማበላው በዛው ይገዛል ሰው ፈና አደረገ እና ኪቦርዲሱ ለቀቀው ኪቦርድ ሰለራስሽ የሰማሽው አስቂኝ ነገር ካለ አጫውች አስቂኝ ምናምን ሳይሆን ያው ብዙ ነገር ይባላል አስቂኝ አስቂኝ ማለት ማሳቅ አለበት አረ ነኝ ማሳቅ እንደ ሰው አሁን ለምሳሌ ጎግል ብላ አስጎልጉላኛለች ስለ ጎግል ያለውን ነገር ጠይቅ ብላኛለች እንዴ ማሳቅ እንደ ሰው ይሆን አሁን ከምሳሌ አንዴ አገጣ ነው ማሳቅ ከፊኝም ይችላልና የሆነ ጊዜ እንትን ላይ ነው የሆነ የፌስቡክ ላይ ነውና YouTube video ላይ የሆነች አንዷ ሼክ ታደርጋለች ነው አሁን ደንግዞ ምናምንና የሊንኩ ላይ እንደነው የኔ በሌ ስም ነው የዘመን ድራማ ተዋናይት ቱቱ መታደርገው ሼክ ስታደርጋለች ነው እኔ መጀመሪያ ደነገጥኩ ሼክ ስታደርግ ስደንሽ ዳስ ጅሎቷን የሚያሳይ ቪዲዮ ምናምን ተብሎ መጀመሪያ ደነገጥኩ ታውቃለህ ያ ቤት ሰባለ ብዙ ነገር ምን እንደሚደረግ ከዛ በኋላ ግን ሳይ ምናምን አለ ስቀየው ኦኬ ነው ያልፍ ያለው ብዙ ነገር የለም ያው ሬ ካራክተር አደዛም ስለሆነ ከሰራሃቸው ስራዎች ለየት አርገ እንመጣው ስራ ልጅ የምትለው እንዴ ቃል ለበጣም ከሰራቸው ስራዎች ጉራገኛው ዘፈኔ ነው አንዴ እንዳልኩሽ ቀረጻው ለሶስት ቀን ነበር የመጀመሪያ ይምኑ በዛን ዘመን ሲቀጥል ደግሞ በጣም ብዙ ሰው ወደደልኝ ዩቲዩብ ላይ በጣም ወደ 1.8 ሚሊዮን ቪው አግኝቼበታለሁ ከሰው ጋር በጣም ታይበይ ከገናኝቼበታለሁ የሚያገኙኝ ሁሉ ቀጸል ስሜ እስኪመስል ድረስ ለውዩ ለውዩ ያሉኝ ይጠሩኝና ለኔ ከልጅም በላይ ነው ጉራገኛው ዘፈኔ ማለት ነው ለውዩ የሚለው ዘፈኔ ስማለሽ አንስ ኮሮና ነው እግዚአብሔር ከምድራችን ያጥፋ አሜን ትንሽ ሲሪየስ ኢሹ ነው ወቅታዊ ነው እሺ ኮሮናን ለመከላከል መደረግ ያለበት ጥንቃቄ በጣም ይሄ ኢምፖርታንት የሆነ ጉዳይ ነው በጣም ሊታሰብበት የሚገባው ጉዳይ ነው የኢትዮጵያ ህዝብ አጠቃላይ ወጣቱም ህፃናቱም ትልልቆቹም ሁላችንም ኃላፊነት አለብን ይሄንን በሽታ ጥንቃቄ ይፈልጋል እጃችንን በንጽህን በጣም መጠበቅ አለብን ሳኒታይዘር ያው ዚጋ እንደምንለው ሳኒታይዘር መጠቀም አለብን በጣም በተሎ እጃችንን መታጠብ አለብን ንክኪ ከሚያስሉ ሰዎች እንደዚህ አይነት ምልክት ከሚያዩ ሰዎች መራቅ አለብን በጣም እዚህ ላይም ይያየን ነው እዚች ጋር ማለት ግላፍ ማክሱን ንጽህናውን በጠበቀ መንገድ ማድረግ አለብን ከምንም ነገር በላይ ግን ጥንቃቄ ማድረግ ያለብን ንክኪ አብዛኛውን ሰው የሚበዛበት ቦታ ላይ መገኘት የለብንም ቢይ ተቁማሉ ግን አንድ ያን ግርም ይያለይ ነገር ያለ ነገር አለ ማለት ይታሰበት የሚገባው ነገር ቢይ ማሰበው ለምሳሌ ሰው የሚበዛበት ቦታ ላይ ስብሰባዎች ታግደዋል ትምህርት ቤቶች ተዘግተዋል እናም ግን አሁን እጅ ማስጣጠቡ መልካም ነው
እጅ ማስተጣጠቡ መልካም ነው እኔ አልቃወመው እጅ ስናስተጣጠብ ግን በምን አይነት መንገድ ነው ያስተጣጠብን ያለው አሁን በስመጣ ያዩዋቸው ነገሮች አንዲ ስብስብ ብግሎ ሰው ጁን ይታጠባል ንጽህናው አሪፍ ነው ግን እዛች ጋር በትንፋሽ የመተላለፍ አድቫንቴጅ ከፍተኛ ነው ገባ አሁን ጣሊያን ሀገር እያደረጉ ያሉት ነገር ዳንስ በጣም ጋፕ አለው ሰልፍ እንኳን ለማድረግ የሆነ ጋፕ አላቸው ገባ አይደል ይሄ ምንድነው ከባድ ጥንቃቄ ያስፈልጋል በተቀራረብኩ ቁጥር በሽታው ያለበት ሰው ወደ አንተ ለማጋባት በጣም ቅርብ ነው ከጅ መታጠቡ ባለፈ ይሄኛው ነገር በጣም ሊታሰብበት ይገባል ይቀጥል ኢንተርቴይንመንት ያለ እዚህ ሙያ ላይ ያሉን ሰዎች ባጠቃላይ እንደ ሙያተኛ ማስተላለፍ የምፈልገው ነገር ምንድነው አዌርነስ ያስፈልጋል ለህዝብ በጣም ከጅ መታጠቡ በተሻለ በጣም አዌርነስ ያስፈልጋል ንክኪ የበዛባቸው ቦታዎች ላይ በምን አይነት መንገድ ነው እንትን ያንን ነገር ማቆም ያለብን የሚባሉት ነገሮች ይሄንን ነገር ተነጋግረን የሆነ ነገር አንድ ነገር ብናደርግ በይ እንደኔ መልእክቴ ማስተላለፍ ፈልጋለሁ ታሰብ ኮሮና በጣም አሳሳቢ ነው እኔ በጣም ሊደነገጥኩት በርግጥ ያው መደናገጥ መረበሽ አያስፈልግም ግን ምንድነው የኛ የሶሻል ላይፋችን በጣም እርስ በርስ የተያያዘ ነው ሰላምታ ባህላችን ነው መጨባበጥ መተቃቀፍ ኢቭን አሁን አንዳንድ ሰዎች ሲሉ ሰማለው አልጨብጥም ወይ አላቅፍም ሲል አንተ ምን ስለሆንክ ነው ገንዘብ ስላለ የሆነ ነገር የሰማሁት ነገር አለና ያ ራስን ከመጠበቅ አንፃር ነው እና አባካችሁ አንድ ሰው አሁን ይሄ በሽታ ክፋቱ አንድ ሰው ቢዝ ቤታችን የደረጃዎቻችንን ቤተሰቦቻችንን እና ታባቶቻችንን ብዙ ሰው ነው መንበክለው ስለዚህ ጥንቃቄ ማድረግ አለብን ሁለተኛ ነገር ደግሞ በጣም ያዘንኩት ስሰማ አሁን ከረንትሊ ያለው ነገር የውጭ ሰዎችን ማግለል መደብደብ በጣም በእውነት ነው በጣም ያፈርኩበት ምክንያቱም ይሄ የኛ አይወክልም የኛ ባህሪ አይደለም እኛ በጣም መልካም ሰዎች ነን ክርስቲያኖች ነን ሙስሊሙን በእስልምናው ክርስቲያኑ መጸለይ ራስን ንጽህና ጥንቃቄ ማድረግ ከነሱ ጋር ዓለም አለ እንትና አለ ማለት መገደ ንክኪ ያለው ንክኪ መገደብ እንጂ የሰው ሰው መደብደብ አልፎ አልፎ ትራንስፖርት እነሱ ማግለል በእውነት ተገቢ አይደለም በጣም ያሳፈረ ነገር ነው በጣም ማበረታታው ነገር ስልክ ስንደውላው ቴሌ ያደረገው ነገር በጣም ሊመሰገን የሚገባው ጀግና ነገር ነው ያደረገው እንግዲህ እግዚአብሔር ያው ምህረቱን ይላክልን ከባድ ነው በጣም ታንክ ዩ ያው እግዚአብሔር ይጨመረበት አገራችንን ሰላም ያደርግልን እናመሰግናለን ታንክ ዩ እግዚአብሔር ይስጥልን እንደጨረሻ አሁን ይወጣ ስራካላችሁ የሚታስተዋውቁት ነገር ካለ ሷ አራት ማስተዋቂያ አለ ሁለት ፊልም አላት ያው ስራ ላይ በቅርብ ነው ወልጅ የተነሳሁት አሁን ኮሌጅ አራት ወሬ ነው ገና አዲስ ማስተዋቂያዎች እየሰራሁ ነው ማስተዋቂያ ሊመጣቻለሁ በቅርቡ ደግሞ አሁን እንግዲህ አላቅም እንደዚህ ፍቃድ ያው ይመረቃል ብለን ነበር የዛሬ 15 ቀን አዲስ ፊልም ነበረን አንቺን ብዬ የሚል በ ቴዲ ሴባስቶፖል ፕሮዳክሽን እየተሰራ እንግዲህ ተጋበዙልን እግዚአብሔር ሀገራችን ሰላም ካረገው እንግዲህ በብዙ ስራዎች እንመጣለን አሁንም በረገሌ የሰራቸው አንድ ለሶስት ሲንግሎች አሉ ያው ግን መጀመሪያ ሀገር ይቀድማል ህዝብ ይቀድማል ሀገር ሰላም ሲሆን ነው የኛ ሙያ ደግሞ ከሰላም ጋር የተገናኘ ነው ምክንያቱም ኢንተርቴይን ነው የምናደርገው ሰው ማዝናናት ነው በሙዚቃችን ባለን ነገር ሰውን ኢንተርቴይን ማድረግ ነው ስራችንና አሁን ባለው ኮንዲሽን ትንሽ ይከብዳል አሁን ማተኮር ያለብን ሀገራችንን እንዴ እግዚአብሔር ከዚህ አይነት ከዚህ በሽታ እንዲጠብቃ ጸሎት ማድረግና ባለን ሙያ ህዝቡን አዌርነስ መስጠት ነው ሲከተል ያው ስራዬን በቅርቡ እኔም ይሄ ነገር ከተረጋጋ በኋላ ለማልቀቃለሁ